መንግስተ ሰባ ቤተሰቦች እንደምን ከርማችኋል? ዛሬም ተመልሼ በሌላ ቪዲዮ መጥቻለሁ። ዛሬ ላሳያችሁ የፈለግኩትኝ ለልጆቻችሁ እንዴት አድርጋችሁ በኦትስ ዱቄት፣ በዚህ በኦትስ ማለት ነው፣ ፓንኬክ መስራት እንደምንችል ነው። እኔ ልጄ የኛውን ፓንኬክ በጣም ነው የምትወደው ነው እሱን ላሳያችሁ ፈልጌ ነው ማለት ነው። እጅግ በጣም ቀላል ነው። እስኪ እንድትሞክሩት ፈልጌ ነው። ለዚህ የሚያስፈልገን አንድ ሙዝ፣ አንድ እንቁላል እና ኦትስ፣ ትንሽ ወተት ያስፈልገናል። ኦትሱን እንደዚህ ያደረግ በመጀመሪያ ኦትሱ እንደዚህ ነበረ። ይሄኛውን ኦትስ በትንሽ አምስት ጉንትኝና እሳት ላይ በብሌንደር በመፍጫ ማለት ነው ፈጫሁትኝ ማለት ነው። እንደዚህ ዱቄት እስኪሆን ድረስ ፈጫሁትኝ። ከዛ በቃ አሁን አሰራሩን አሳያችኋለሁኝ ማለት ነው። እጅግ በጣም ቀላል ነው። ልጆቻችሁ በጣም ይወዱታል ብዬ ተስፋ አደርጋለሁኝ። እስኪ አብረን እንትን እንበለው። ሙዙን እንደዚህ አድርጌዋለሁኝ። ቀጥሎ እንቁላሉን፣ ዱቄቱን እና ከዛ በወተት እንትን እለዋለሁ። ውሃ እስካስፈለገ ትንሽ ወተት ውሃ ጠብ አድርጌ አሸዋለሁኝ ማለት ነው። እንቁላላችንና ሙዙን አንድ ላይ እናዋህደው ነው። ከዛ በደንብ ሲደባለቅልን ዱቄታችንን እንጨምራለን። ይህ እንደምታዩት በደንብ እንቁላላችን ከምንትን ካል ሚክስ ካደረግን በኋላ ዱቄቱን ጨምረን ዱቄቱን እንትንላለን በደንብ አሸውና፣ ከዛ በመቀጠል ወተት ትንሽ አደርግበታለሁ ማለት ነው። ያ እንደምትመለከቱት ቆንጆ ሆኖ ተዋህዷል። አሁን ትንሽ ወተት አረግበታለሁ፣ ሳይበዛ በጣም ትንሽ። ከዛም ከወተቱ ጋር በደንብ እንትንለውና ቀጥታ ወደ መጋገሩ እንሄዳለን ማለት ነው። ያው ከወተቱ ጋር እንቁላሉን፣ ወተቱ፣ ሙዙን እና ኦትሱን ዱቄት የተፈጨውን አድርጌ በደንብ እንትን ብያለሁ። እንደዚህ ሆኗል። አሁን ወደ መጋገሩ እንሄዳለን ማለት ነው። አሁን በቃ እንትናችንን መጥበሻዬን አገኛለሁኝ። በቃ ሬዲ አድርጌያለሁ። ሁሉንም ነገር እጋግራለሁ፣ መጋገር ጀምራለሁኝ ማለት ነው። እንደዚህ አድርገን ሰፊ ስላልሆነ ነው። ሰፊ ቢሆን መጥበሻዬ ሁለት ወይ ሶስት ትንንሾች እንትን ነበር ስለማይመቸኝ አንዳንድ አድርጌ እንትን እላለሁ። እናንተ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። እንደምትመለከቱት ነው ወጥቷል። በጣም የሚያምር እኔ በጣም ነው የምወደው። ቆንጆ ነው ወጥቷል። ለልጆቻችሁ እንደዚህ አድርጋችሁ ማቅረብ ትችላላችሁ ማለት ነው። እኔ ልጄ በጣም ነው የምትወደው እና እንደዚህ ለጌት ያለ ነገር ሳይሆን የመብላት አፒታይት ይኖራችኋል እና ለልጆቻችሁ እንዲህ አድርጋችሁ መስራት ትችላላችሁ። በጣም ነው የማመሰግነው ስለተከታተላችሁ። ቻናሌን ላይክ፣ ሰብስክራይብ፣ ሼር በማድረግ ጓደኛ ነውን በጣም ነው የማመሰግነው። ባይ